ልባችን ደረቀ ለካስ ያልቃል እንባ ኃይል አጣን ለሐዘን እረ ወዴት እንግባ ኤርምያስን እንጥራው ቢያስተምረን ሰቆቃ መቼ ነው የሚቆመው የምእመናን ሲቃ መቼ ነው የሚቆመው የምእመናን ሲቃ አሃዱ አብ ቅዱስ ብሎ የቀደሰው የካህኑ ደም ነው በግፍ የፈሰሰው ማን ማንን ያጽናና በሁሉም ቤት ለቅሶ መቼ ነው ምናየው እንባችን ታብሶ እንባችን ደረቀ ለካስ ያልቃል እንባ ኃይል አጣን ለሐዘን እረ ወዴት እንግባ ኤርምያስን እንጥራው ቢያስተምረን ሰቆቃ መቼ ነው የሚቆመው የምእመናን ሲቃ መቼ ነው የሚቆመው የምእመናን ሲቃ ለምን ትተኛለ ጌታችን ሆይ ንቃ መገፋት ስቃዩን አልቻለውም ይብቃ የሰማዕታት ደም እንደ ጎርፍ ፈሰሰ የሰማነ ሁሉ በእኛ ላይ ደረሰ እንባችን ደረቀ ለካስ ያልቃል እንባ ኃይል አጣን ለሐዘን እረ ወዴት እንግባ ኤርምያስን እንጥራው ቢያስተምረን ሰቆቃ መቼ ነው የሚቆመው የምእመናን ሲቃ መቼ ነው የሚቆመው የምእመናን ሲቃ
ኃጢአት ባንድ በኩል ከውስጥ ይወጋናል፣ ጠላትም ከውጪ ቀስት ያነሳብናል። ከማይተባችን ጋር በፍቅርህ ሰረን፣ ከፈተና አታግባን፣ ቢመጣም አስችለን። እንባችን ደረቀ ለካስ ያልቃል እንባ፣ ኃይል አጣን ለሐዘን፣ እረ ወዴት እንግባ? ኤርምያስን እንጥራው ቢያስተምረን ሰቆቃ፣ መቼ ነው የሚቆመው የምእመናን ሲቃ? መቼ ነው የሚቆመው የምእመናን ሲቃ? እኛን ከሞት ይልቅ መካድ ያስፈራናል፣ ከፈተናም ይልቅ መውደቅ ያሰጋናል። የሰለስቱ ደቂቅ የአርባራ ጌታ አሁን ድረስልን ባለማንረታ። እንባችን ደረቀ ለካስ ያልቃል እንባ፣ ኃይል አጣን ለሐዘን፣ እረ ወዴት እንግባ? ኤርምያስን እንጥራው ቢያስተምረን ሰቆቃ፣ መቼ ነው የሚቆመው የምእመናን ሲቃ? መቼ ነው የሚቆመው የምእመናን ሲቃ? ቅዱሳን ሰማዕታት ኢትዮጵያን ክበቡ፣ በእምነታችን አጽኑን፣ ሳይሰጥም መርከቡ ጊዮርጊስ ሆይ ድረስ፣ ዛሬም እንደ ጥንቱ ያንተን ጸሎት አምነን አንቀርም በከንቱ። እንባችን ደረቀ ለካስ ያልቃል እንባ፣ ኃይል አጣን
ለሐዘን ረወዲት ንግባ ኤርምያስን ንጥራው ቢያስተምረን ሰቆቃ መቼ ነው የሚቆመው የምእመናን ሲቃ መቼ ነው የሚቆመው የምእመናን ሲቃ